በድሉ ይራ ባላለው የኤፍኤም 97 የመሰንበቻ እንግዳ ነኝ ዛሬ። በጠርዝ ላይ መጻፍ ላይ አንድ አንጥቦችን አስተን እንወያያለን። ዶክተር አመሰግናለሁ እንግዳችን ስለሆንክ። እኔም አመሰግናለሁ ስለጋበዝከኝ። በጣም ደስ ብሎኛል ስላገኘው። ያገናኘን ጠርዝ ላይ ተባለው መጽሐፍ ነው። ከዚህ ቀደም ከጻፍካቸው የስነግጥ በሚያጫጭር ልቦለድ ስራዎችም የተለየ ነው። ኢትዮጵያዊነት፣ ቋንቋ፣ ጋዜጠኝነት፣ ማህበረሰባዊ ዝግጠት ላይ ያሉ ወቀሳዎችን ከመልከታ ተነስተህ አስፈራሃል። በተቀሰናቸው ጉዳዮች ላይ እንድትጽፍ ምክንያት የሆነህን ነገር በማወቅ እንጀምር። ያለንበት ሁኔታ ነው፣ ማህበረሰቡ የሚገኝበት ሁኔታ ነው። በተለይ ደግሞ ከርዕሱም ስትነሳ ጠርዝ ላይ የሚለው አሁን ያለንበት ማህበራዊ ሁኔታ መልክ እኔ በአብዛኛው በዋናነት በእነኛ አራት ነገሮች የመጣ ነው ብዬ አምናለሁ። ለአንደኛ ለኢትዮጵያዊነት እና ለኢትዮጵያ ባለን አመለካከት፣ ሁለተኛው የቋንቋ ምርጫ ከብሔር ጋር መብትም ጋር ይያዛል፣ ሶስተኛው ጋዜጠኝነቱ መሞት እና አራተኛው ይሄ ሁሉ አንድ ላይ ሆኖ ያመጣው ማህበራዊ ስነ ምግባር ዝብክፈት ያልኩት ናቸው። እነኚህ መስተካከል አለባቸው በሚል ነው። እያንዳንዱ ራሱን አይበታል ብዬ አስባለሁኝ። ኢትዮጵያዊነትን መሰረት አድርገህ ወደ ጻፍከው ጽሁፍ እንለፍና እሱን መሰረት አድርገን እናውራ። የትኛው ኢትዮጵያ የሚል ርዕስ ሰጥተሃል። በድሮ እንደዚሁም ደግሞ በዛሬው በነገው ኢትዮጵያዊነት ላይ ያሉ መረዳቶችን ትጠይቃለህ። እንደውም አንድ ገጽ 21 ላይ የድሮዋ ኢትዮጵያ እንጀራ በዶሮ ወጥ የሚቀርብባት ሌማት ሞሰብ እንጂ መርቃ ማቅረቢያ ቆሬና ቆጮ በክትፎ የሚቀርብባት ጣባ አልነበራትም። ጎልቶ የወጣው ባህል ኢትዮጵያዊ ባህል ተደርጎ ለየደረጃው ባለው ስርዓተ ትምህርት ውስጥ ተካቶ ይሰጣል የሚል አንድ ማሳያ ጠቅሳል። ይሄ በነገዋም በዛሬዋም ኢትዮጵያዊነት ላይ መሰረት አድርገው የጻፍካቸው ጽሁፎች ላይ የጠቀስካቸው የራሳቸው ማሳያዎች አሉ። አንድ ጥያቄ ላንሳ። ለምንድነው ሁሉም ሰው በዋናነት አሁን ኢትዮጵያን ስናነሳ በኢትዮጵያዊነት ዙሪያ የጋራ የሆነ መረዳት፣ የጋራ የሆነ ኩራት፣ መግባባት የሌለን? በየትኛውም ዘመን ቢሆን የድሮውም ኢትዮጵያ የደርግም ኢትዮጵያ ይሁን የአሁኑም ችግሩ ኢትዮጵያዊ ነኝ ካልክ አንተ እያንዳንዱ ዜጋ ኢትዮጵያዊ ነኝ ለማለት ኢትዮጵያ ውስጥ ምልክቱን ራሱን ማየት አለበት። አንድ እሱን የሚመስል ያኔ ነኝ ኢትዮጵያዊነትን ስክሪን ላይ እንደሚታይ ነገር ውሰደው፣ ኢማጂን አድርገው በምናምን እና እዛ ውስጥ እኔ መኖር አለብኝ፣ አንተ መኖር አለብህ፣ ኦሞ ሸለቆ ውስጥ ያለው መኖር አለብህ፣ አፋር ጫፍ ያለው መኖር አለበት፣ ትግራይ ያለው መኖር አለበት። አንተ ከሌለህበት ሊሆን አይችልም። የኢትዮጵያ ባህል የሚባል ነገር አለ። የኢትዮጵያ ባህል የትኛው ነው? ወደ 70-80 ባህል ያለበት አገር ውስጥ የኢትዮጵያ ባህል ኢትዮጵያውያን ምግብ ሲበሉ ኢትዮጵያውያን የአገር ልብስ ለብሰው ልና ጥበብና ምናም ያሳያል። ሌላውስ አንድ ባህል ወጥ የሆነ ባህል ነው ወይ? ባህል የተወሰነ የማህበረሰብ ቡድን የሚኖርበት ያናኗር መንገድ ነው። ኢትዮጵያውያን በአንድ ያናኗር መንገድ አይደለም የምኖረው። ኢትዮጵያዊነት፣ ወደፊት ያለችው ኢትዮጵያዊነት እያንዳንዱ ሰው ራሱን የሚያይበት መሆን ራሱን የሚያይ ስለ በስልጣን ወይም በምናምን አይደለም፣ በየሃይራርኪው በየቦታው ኢትዮጵያዊነት ለምሳሌ ህፃኑን ታድጋለህ፣ እስከ አራተኛ በቋንቋ ትማራለህ፣ እስከ ስድስተኛ በሌላ ቋንቋ ትማራለህ፣ ከዛ በአማርኛ፣ ከዛ በእንግሊዝኛ፣ ከዛ መዝሙሩ ላይ ያለህበት ሌላውም አለበት። ይሄ ሁሉ ኑሮህ የሚያመጣው ኢሜጅ መሆን አለበት እንጂ በቋንቋ ማማር እያፈርክ የምትበላው ምግብ መጣት እያፈርክ መናገር እያፈርክ መሆን የለበትም። እያንዳንዱ ሰው እያንዳንዱ ምልክቱ ሊለያይ ይችላል እንደየብዛታችንና እንደየባህላችን ኢትዮጵያዊነት ውስጥ ኖሮ ይሄ የኔ ሀገር ነው ብሎ ወዶ ሊቀበል ይገባል። ኢትዮጵያ ኢትዮጵያ፣ መልካም ቆንጆ ነሽ፣ ያስደስታል መልክሽ ውበት ተፈጥሮሽ፣ ያስደስታል መልክሽ ውበት ተፈጥሮሽ። አየርሽ ጤናማ ኮረብታ ሸለቆ
ሌላው እዚህ ጠርዝ ላይ በመጽሐፍ ውስጥ ከተካተቱ ጽሑፎች መካከል ቋንቋን መሰረት አድርገ የጻፍከው ጽሑፍ ይጠቀሳል። የትኛው ቋንቋ የሚለው ማለት ነው። ከ80 በላይ ብሔር ብሔረሰብ እንዳለ ይነገራል ኢትዮጵያ ውስጥ። ስለዚህ ብሔሩ ልክ ተናጋሪ ያለው ደግሞ ቋንቋም እንዳለ ይጠበቃል። እና የቋንቋ ብዝሃነት ስጋት እንደማይሆንም አስቀምጠሃል። እንዴት ነው በተለይ ልሳነ ብዙ የሆነን ማህበረሰብ ወይም ደግሞ የማህበረሰብ ቋንቋን ወደ ጸጋ ቀይረን ከአንድ በላይ ቋንቋ እንዲኖረን ወይም ደግሞ የቋንቋ ጸጋዎቻችንን መጠቀም የምንችለው? ችግሮችስ አይኖሩትም ወይ የሚለውን ነገር እናንሳ። እኔ አሁን እዚህ መጽሐፍ ላይ 5 ቋንቋዎች ብሔራዊ ቋንቋ መሆን አለባቸው፣ የስራ ቋንቋ መሆን አለባቸው ስል 5ቱም ግን እኩል አይሆኑም። ለምሳሌ እስከ ሲዳማ ነው የሄድኩት፣ 5 ሚሊዮን ያላቸው። እነ ደቡብ አፍሪካ 11 እና 12 ቋንቋ የስራ ቋንቋ ሲያደርጉ 98% የሀገሪቱን አፍ መቻ ይዘው ነው። 2% ብቻ ነው የኔ ቋንቋ የስራ ቋንቋ አይደለም የሚለው። ይሄ ግን ይለያል። ለምሳሌ ታስቀምጥለታለህ፣ ስታተሱን ትሰራለህ፣ እቅዱን ትሰራለህ። አማርኛም እስከ ስዳሜኛ የስራ ቋንቋ ነው ስትል አማርኛ በምንድን ነው እንትን ውስጥ በምን ደረጃ ነው ስራ ላይ የሚውለው? ኢቭን በፌዴራል ደረጃ ከሲዳምኛ እኩል ሊሆን አይችልም። ሲዳምኛ በምንድን ነው? ሲዳምኛ ምናልባት በየመስሪያ ቤቱ እንዲያገለግል ትችላለ። የሀገሪቱ መሪ በሲዳምኛ የሀገሪቱ የስራ ቋንቋ ስለሆነ ሊናገር አይችልም። አማርኛ ናሽናል ብሔራዊ ንግግር ለማድረግ እንደዚህ ለማድረግ አንደኛ ይሄና ይሄ ልትል ትችላለ። ያኛውን ኦሮምኛም አይችልም። አሁን ዴፊኒትሊ በአብዛኛው ሰው የሚሰማው አማርኛ ነው። የስራ ቋንቋ ስታደረግላቸው በዛ የስራ ቋንቋነት ውስጥ ራሱ ደረጃ ታበጅላቸዋል። እያደጉ ሲሄዱ ካደገቡ የአማርኛ የደረሰበት ሊደርሱ ይችልና የእሱን ስታተስ ሊያገኙ ይችላሉ። ዶክተር፣ አሁን ቋንቋውን አነሳን እንደማሳያ። አሁን የምናስተውላቸው ነገሮች አሉ አይደለ? ሰዎች በተለያየ መልክ ሰብሰብ ብለው የሚያቀርቧቸው ጥያቄዎች አሉ። የክልል መሆን የዞን ጥያቄ ይኖራል። ለቋንቋ እውቅና ስትሰጥ የሆነ ማህበረሰብ ደግሞ የኔም ቋንቋ የስራ ይሁን የሚል ማህበረሰብ ሊፈጠርስ አይችልም ወይ? ይችላል። እሱ የሚችለው እኮ አሰራርህ ህጋዊና ሳይንሳዊ ሳይሆን ሲቀር ነው። ሳይንስ ላይ የተመሰረተ ግልጽ ማንም የሚያውቀው በእውቀት ላይ በሀሳብ ላይ የተመሰረተ ከሆነ ራሱ ተናጋሪው ይቀበለዋል። ዚዜት የጋዜጠኝነት ሙያ ላይ የጠቀስካቸው ነገሮች አሉ። ለምሳሌ ከሙያውን ካለመረዳት፣ ከሙያ ስነ ምግባር፣ ከራሱ ደግሞ የመንግስት ጣልቃ ገብነትና ከመንግስት ፍላጎት የመነጩ ችግሮችን ለመዳሰስ ሞክረሃል። የእነዚህ ፕሮግራም አዘጋጆች ይላል ያው የተለያዩ ፕሮግራሞችን ለመዳሰስ ሞክረሃል። መለያቸው የፕሮግራም አቅራቢዎቹ ድፍረት ነው ይላል። ታዋቂነታቸው ካለማወቃቸው ጋር ተደምሮ ወሰን አልባ ድፍረት አሸክሟቸዋል። ስለ ማንኛውም ጉዳይ ያለ ገደብ ትንታኔ ይሰጣሉ። ስለ ልጅ አስተዳደግ ሌሎች ማሳያዎችንም ጠቅሳል። ለምሳሌ መሰረት ደፋርን እንግዳ ያደረገ ጋዜጠኛ የግማሽ ማራቶን ክብረ ወሰን የሰበርሽ ስቶክሆልም ነው ወይስ ኦስሎ ብሎ የሚጠይቅ የፕሮግራም አቅራቢ ሲያጋጥም ተመልካቹ ይሸማቀቃል ይልሃል። መሰረታዊ ችግሮቻችን ወዴት ያመዝናሉ? አንድ ነኝ ፕሮግራም ሆስት የሚያደርጉ ሙያ የሌላቸው የፊልም አክተሮች፣ ተዋናዮች፣ አክትረሶች፣ ሁለት ጋዜጠኝነን ብለው እንደዚህ ፕሮግራም የሚሰሩ ዜና የሚያቀርቡ ሚዲያ ውስጥ የሚሰሩ ሰዎች የመጀመሪያዎቹ የተለየ ጥያቄነት ያለባቸው እነኚህ ናቸው። በእነኚህ ማነሳው እኔ ጋዜጠኝነት አየ ከማንኛውም ኢትዮጵያዊ ላይ ከመጣው ሴክተር የበለጠ ኢትዮጵያን ያጠፋ ጋዜጠኝነት ነው። ለምን እንደሚሆን ታውቃለህ? ከሁሉም ድርሻ አለው ጋዜጠኝነት። ትምህርት ወደቀ ለምሳሌ፣ ጋዜጠኝነት ከዛም ድርሻውን ይወስዳል። ስለ ትምህርት ፕሮግራም ሲሰራ ትምህርት ሚኒስቴር ሄዶ ምን ሄዶ የዩኒቨርሲቲ መስፈት አይቶ የመንግስትን ፕሮፓጋንዳ ዩኒቨርሲቲ እንዲበዛ ትምህርት ጥራቱ ጨምሯል ብሎ ያወራል። ስለዚህ አለበት፣ እዛ የትምህርት ጥራቱም ውስጥ አለበት። ኖ የትምህርት ጥራቱ እየወደቀ ነው፣ መምህራኑን አነጋግሮ የተማሪዎችን ችሎታ አይቶ ኖ ትክክል አይደለም፣ ፕራክቲከም ትክክል አይደለም ይሄ እያለ አላቀርብም። ስለዚህ ጋዜጠኛ ማለት በሁሉም ውስጥ እየተቸ እንዲስተካከል ምንጭ ሀሳብ የሚሰጥ ነው። ይህን ሁሉም ውስጥ ስላላደረጉ እንደ ካድሬ በአብዛኛው ስላገለገሉ ከሁሉም ሼር አላቸው። ስለዚህ ጥፋታቸው ይበዛል። ገብቶሃል? የመንግስት ጫና የለም ማለት አይደለም፣ አለ። ኖ ቢል አብዛኛው ጋዜጠኛ ካድሬውንና በጣም ወደ መንግስት ተጠግቶ የነበረውን ትተህ ኖ ቢልና ለአንድ ወር ከስራ ተባሮ ደሞዙ ቢቆም የሚበላው ቤት ኪራይ የሚከፍለው የሌለ ጋዜጠኛ አለ። ያም ሆኖ ግን አንድ ሰው እስኬት ነው እሺ የሚለው ምን ሲሆን ነው ኖ የሚለው? ይሄ መጀመሪያዎቹ ናቸው። የሁለተኛዎቹ ታዋቂ መልክ ይዘው ቴሌቪዥን ላይ መጥቶ እንደፈለገ በቃ እውቅና ታዋቂ የሚታወቅ መልክ የፈለግከውን የማድረግ በቃ ነጻ ሰርቲፊኬት ሆኖ ድፍረቱ ከዛ ይመነጫል። ድፍረቱ የሚመነጨው በየመንገዱ ሰው ሲጨብጥህና ታንኪው እንወድሃለን ሲልህ ድፍረት ታመጣለህ። አለማወቅ ነው የመጀመሪያዊ ድፍረት ሲሆን፣
ብዙዎቹ አያውቁ በትለ እኛን የማይሸቱ ከማህበረሰብ ከሴታችን ሊወጡ ለነገር ግን ሌላ ማህበረሰብ ሴት ባህልና አመለካከት እንዲሁም ልምድ ተጫናቸው ፕሮግራሞች ሁሉ ይቀርቡልናል ብለህ ተችተሃል። አዎ በስፖርቱም የመዝናኛው ዘርፍ ላይ እንደውም የኛም ፕሮግራም የመዝናኛው ነውና በተለይ አሁን በዚህ ዘርፍ ላይ ያሉ ጋዜጠኞች ከሌላው በተሻለ ምርጫቸው ሊሆን ቻለ ተመልካች ለማግኘት ነው አንደኛ ሁለተኛ ፖለቲካውን ለመሸሽ ነው ምን አጨጋጨጋቸው ዱላ የሌለበት መዝናኛ ዘፈን ስፖርት ፊልም ስለነ ሮናልዶና ስለነ ማሪያ ኬሪ ምታወራ ከሆነ ስለነ ጀምስ ቦንድ ምታወራ ከሆነ ማን እንት ይላል ስለተም አሰራ ግፋቢል የሮናልዶን ጫማ ቁጥር ነው ተሳተው ችግር የለውም ስማንም አይጠይቅ እሱም አይጠይቅ አዎ እዛ ላይ ግን ሲሪየስ የሆነ ነገር ስሰራ አንደኛ ግዜ ይጠይቃል ብዙዎቹ አዘጋጆች አሁን የመዝናኛ አዘጋጆች እንግዳቸውን ይዘው አብረው ነው ምንም ሳይቆም ቀድም ያልኩ መሰረት ደፋር ስለ መሰረት ደፋር ምን እንደምትሮጥ አላነበብም አላወቀም ፊልሙን አላየም ዝም ብሎ ነው የገባው ከሷ ጋር ተቀብሏት ግማሽ ማራቶን እንዴት ነው ምትሮጪው ያላት የት ነው የሰበርሽ ያላት ስለዚህ ምንም አይጠይቅም ስፖንሰርሺፕ አለው ብዙ ወጣት ስለሚያየው ወጣቱን ይሄ ፖለቲካ ይሄ ፌስቡኩ ምናምን ባለም ላይ ያለ ነው ሲሪየስ የሆነ ኢሹ እንዳያገኝ ታረጋለ ወጣቱ ይሄ የኢትዮጵያ ችግር ብቻ አይደለም የሶሻል ሚዲያው ባለም ላይ ያመጣት እኮ ነው ያዳመኩትን ንገር በሬዲዮ ኤፍኤም ባንድ ኤፍኤም ማንበብ የማይችሉ ጋዜጠኞች አሉ ማንበብ የማይችሉ አማርኛ የማይችሉ የአማርኛ ሬዲዮ ሰራተኞች አሉ ማአት ኤቪደንስ ማቅረብ ይችላሉ ነው አንድ ጊዜ ዳና ይሄ ዳና ነው ዳራ ነው የሚባለው የተባባሉ በአንድ ኤፍኤም ይከራከራሉ ሁለት ጋዜጠኞች ሴትና ወንድ ናቸው እኔ እንጃ ተባባሉና ኦኬ ከሁለት አንዱ ነው ለማንኛውም ብለው ቀጠሉ ጋዜጠኛ ይሄ ማጥራት ካልቻለ ምኑ ነው ጋዜጠኛ አንዲት ቃል የኢትዮጵያ አንደር 21 ቲም ከኬንያ አቻው ጋር ተጫወተ ብሎ ዜና የሚያነብ ጋዜጠኛ እኮ ያለበት ሀገር ነው አንደር 21 ድሮ ዜና ኤዲተር የሚባል አለ ዜናውን የሚጽፍ ተቀብሎ በየመስኩ ያ ሁሉ ቀርቷል ይሄ ሁሉ የሆነው ግን እኔ ያለ እንዳው ባፍዛር ችግር የምትለው አይገባኝም ሆን ተብሎ አሁን ያለውን አይነት የዘቀጠና ውጥንቅጡ ይወጣ ወጣት በየበረንዳው ተቀምጦ ፕሮዲውስ ለማድረግ ታቅዶ የተሰራ ነው ማለት ነው መፍትሄው ላይ እንመጣለን እዚሁ በተለይ ወደ ማህበረሰብ ዝቅጠት ላይ ትኩረት አድርገው ወደ ጻፍከው ጽሑፍ የሚያንደረድር ሐሳብ ስላነሳ እሱን እናንሳ መጨረሻ ላይ የጻፍከው ጽሑፍ እንግዲህ በአጠቃላይ አሁን የምናስተውሏቸው የተለያዩ የግለሰብ ባህሪዎች ድምር ውጤት የፈጠሩት ማህበረሰባዊ ዝቅጠት እንዳለ አንስተሃል በጽሑፍ ላይ ለምን እንደ ማህበረሰብ ዘቀጥን ማንኛውም ማህበረሰብ ውስጥ ሌባ አለ የሚደፍር አለ ከስንት አንድ የሚሳደብ አለ ኤክስትራኦርዲነሪ የሆነ ወንጀሎችን የሚሰራ አሜሪካም አለ እነ ኖርዌይም ላይ አለ እንዳ በስካንዲኔቪያ አንድ ሰው ወንጀል ሲሰራ በህግ ይጠየቃል አሁን የሰነ ምግባር ዝቅጠት የምትለው ይሄን ወንጀል ማንንም ዝም የሚለው ሌብነትም ማንንም ዝም የሚለው ሶሳይቲው አየ ወንጀል መሆናቸው ሲያቆም ነው እነኚ ችግሮች ጉቦ መቀበል ወይም መዝረፍ ወይም ዳህን የዳህን ቤት አፈናቅሎ ቤቱን መሬቱን መንጠቅ ወንጀል መሆኑ ሲቀር የሶሳይቲው ማህበረሰብ ዝቅጠት መለኪያ ማሳያ ሆነ በአንድ መስሪያ ቤት ውስጥ ሚኒስትር ሆኖ ብዙ ገንዘብ ያጎደለን ሰው ሌላ ሚኒስትር አርገ ስትመድበው ያን ያለቀ አንድ የ5000 ብር ደሞዝ ያለው ሰው ባለስልጣን የ5ና 10 ሚሊዮን ህንጻ ከጎን ሲያቆም ሌላው ኬታ መጣው ብሎ አቃቢ ህግ ብሎ መንግስት ከመቋጠር ይልቅ ዝም ስለሚለው ሌሎቹ አነስ ያለ እንደሱ አይነት መመኘት ይጀምራሉ። አየ ይሄ ከምን ይመጣል መሰለህ? ትክክልና በጎና መጥፎ ምንላቸውን ወይም በእንግሊዘኛ right and wrong የሚባሉትን የምትለይበት ማንኛውም ሶሳይቲ ላይ የሚለይበት ኤቲካል ስታንዳርድስ የሚባሉ አሉ። የማህበረሰባዊ ስነ ምግባር ልኬት ብያቸዋለሁ በአማርኛ እነሱ አሉ። እነሱ ሲናጉ ነው በምሁራንም ደረጃ ያለው ማህበረሰባዊ ዝቅጠት በራሱ አሁን ለምንገኝበት ለምናፈምጣቸው ነገሮች ሚና የለውም የሚሉ ሰዎች አለ። ምክንያቱም እሱም እኮ ዝቅጠቱ አንዱ ነው። እነኚህ ሰዎች የሚናገሩት አክቲቪስቱም ኤሊቱ የሚናገረው እነኛ ሚዛኖች እውነትና ሐሰት የሚመሰረትባቸውን ጠንካራ መሰረቶች ይዞ አይደለም፣ ግላዊ ጥቅሙን ይዞ ነው። የሱን ስልጣን፣ የሚያገኘውን ገንዘብ፣ የሚያገኘውን ሹመት አስቦ ወይም ደግሞ የሱ ጎሳ የሚያገኘውን ስልጣን አስቦ ስለሆነ ልክ አይደለም። ምንም አይለይም። ይኸውልህ ኢቲስቱም ፖለቲከኛውም እንደኔና እንዳንተ ተራው ህዝብ እነኛንስ ከሆነ ድረስ መሰረት ያደረገው የወንጀላችን ስፋት እናንተ ነው የሚለየው። እኔ ልጄ ላይ የምሰራውን የጎሳ መሪው ወይም የክልል አስተዳዳሪው ክልሉ ላይ ይሰራል፣ የአገር መሪው አገሩ ላይ ይሰራል። እና ያ ነው
የዚህ ጠርዝ ላይ መጻፍህ ዋነኛ ሐሳቦች ቀደም ብለን ያወራናቸው ናቸው። በኢትዮጵያዊነት ላይ ወይ ደግሞ ኢትዮጵያዊነት ላይ ያሉ የተለያዩ የድሮ የትናንት የዛሬ ነገ ምንለው ኢትዮጵያዊነት ላይ ያነሳቸው ጥያቄዎች አሉ። ቋንቋ ጋዜጠኝነትና ማህበረሰባዊ ዝግጠቶች ላይ የተመለከትካቸው ትችቶች ኢትዮጵያን ጠርዝ ላይ አስቀምጠዋታል። ጠርዝ ደግሞ ያው እንደሚታወቀው ከበድ ያለ ንፋስ ከመጣ እንግዲህ ሊያጋድል ይችላል። ስለዚህ እንዴት ነው አሁን ያለብንን የተለያዩ ፈተናዎች ከጠርዝ ላይ ወደ መሃል ሜዳ አምጥተን ገዢ ወደሆነ ሐሳብ ያመጣ ነው ነው ከጠርዝ ላይ ያመጣ ነው? የዛሬ አመት ሀድግ በነበረበት ጊዜ ያለው ሜስ የሰላም አቆም የመንገም መስካት የምን ሶሳይቲው በሙሉ መሮት የነበረበትን አሁን ያለውን መፈናቀል አለ ምናምን ያ ለዘብ ይያል ይሄዳል ለውጥ ምን ጊዜም ነውጥ አጣው እና እኔ አሁን እቺን ጠርዝ ላይ እየተጽፈኩ ኮንትሪቢዩሽን ነው ማተኮሪያ ነጥቦች ብዬ በእያንዳንዱ ፖይንት የሚመለከታቸው ሰዎች አንብበውት ሪስፖንድ እንዲያደርጉ ነው። ከጠርዙ ላይ ወደ መሃል እንድንመለስ ማተኮሪያ ነጥቦች ይችላልው የኔን ያነበቡ ደግሞ አይ ልክ አይደለም ያንተ እነኝን ቢደረጉ ይሻላሉ። ማህበራዊ ዲያሎግ አሁን በሰፊው ኢትዮጵያ ውስጥ የተጀመረውና ደስ የሚለው አዲስ ወግ የሚላል በጠቅላይ ሚኒስትር በየቴሌቪዥን ጣቢያው ስታይ የኦነግ የምናምን ድሮ አሸባሪ የተባለው እየቀረበ ሲናገር ስታይ አየ ድንጋይ የጨበጠ ሁሉ ድንጋዩን እየጣለ እነሱ መመልከት ይጀምራል። ድሮ ጠመንጃ ሲተኩሱ ያያቸው ሰዎች ዛሬ በሐሳብ ሲናገሩ ሳይ እሱም ቅኝቱን ወደዛ ያረጋል። ስለዚህ መወያየት የሌለን ባህል እየዳበረ ይሄዳል። ድንጋያችንን ጠመንጃችን ያስቀን እሱ ነው ለኢትዮጵያ የሚያስፈልጋት። በዚህ መንገድ ኢንቴንሲቭ የሆነ ውይይት አለ። የግድ መንግስት የሚስማማባቸው አይደለም። መንግስትንም ሙልጭ አድርገው የሚሳደቡ ስድቡ አይረባም ትጥለዋለ ስድብ ከሆነ የሚተቹና መንገድ የሚያሳዩ ከሆነ ግን ትቀበላለ። ይሄ ባህል ነው መዳበር ያለበት። ስለዚህ ተስፋ አለን በእንዴ ከሚገባው በላይ ተስፋ አለ። እሺ ጠርዝ ላይ መጻፍ ነው ዶክተር ያገናኘን መግቢያ ላይ እንዳልኩት ነው ከበፊት ስራዎቹ ይሄኛው በጣም ጠንከር ያለ የጥናቱላ እኮ ይዘት አለው እና ከየትኛው ማህበረሰብ ክፍል ምን አይነት አስተያየቶችን አገኘ? አሁን እዚህ መግለጽ የማልፈልጋቸው ትልልቅ ሰዎች ሳይቀር ደውለውልኛል። አያነ ቡታሉ ኤክስፔክት ማላረጋቸው ሰዎች ከጊዜ ከስራ አንጻር ተማሪዎችም ታች ያሉት ደውለውልኛል እና ያነበቡት ነው ከመገመተው በላይ ነው ኤክስፔክት ካረኩት በላይ ተነባቢ ሆኗል። ያ ማለት ደግሞ ሐሳቤ ብዙ ሰው ይጋር ስለደረሰ ብዙ ሐሳብ ሰዎች ያመነጫሉ ማለት ነው። ምን ታስባለህ በቀጣይ? በቀጣይ የጀመርኳቸው ስራዎች አሉ። ትልቁ አሁን ኦክቶበር ላይ በሚቀጥለው ጥቅምት ማተሚያ ቤት እናልባት ሊገባ የሚችል ብዙ ሚዲያ ላይ ያለዋለ ባለፉት 14 አመታት ሲሰራ የነበረ ኦክስፎርድ ዩኒቨርሲቲ የሚያሰራው መጽሐፍ አለ። ኦክስፎርድ ሃንድቡክ ኦፍ ኢትዮጵያን ላንጉጅ የሚል እንደ ኢንሳይክሎፒዲያ የሚያገለግል እዛ ላይ ከአንድ ጀርመናዊና ከአንድ ኢትዮጵያዊ ጋር ኤዲተር ለሶስት ነው የምንሰራው። 4 አመት ፊት 1000 የሚጠጉ ገጾች ይኖሩታል። ኢትዮጵያን ቋንቋ በተመለከተ የምታገኝበት ኦክስፎርድ ነው የሚያሳትመው እና እሱ ትልቅ አቺቭመንት ነው። አሁን እሱን ፋይናላይዝ እያደረገ ነው። ሌላ ኖቭል አለ የተጀመረ ኖቭል እሱ ጊዜ ከፈቀደ ይወጣል። አድማጮቻችን ጠርዝ ላይ የሚለውን መጽሐፍ መሰረት አድርገን ከደራሲው ከዶክተር በድሉ አግጅራ ጋር ያደረግነው ቆይታ በዚሁ አብቅቷል። በዚህ ጠርዝ ላይ በተሰኘው መጽሐፍ ውስጥ ከተካተቱ ጽሑፎች መካከል ማህበራዊ ስነ ምግባር ዝቅጠትን አስመልክቶ ዶክተር በድሉ አግጅራ በጠቅላይ ሚኒስትር ዶክተር አብይ አህመድ እና አመራራቸው የአንድ ዓመት የኃላፊነት ጊዜን መሰረት አድርጎ በተዘጋጀ ስነ ስርዓት ላይ ይህንኑ ማህበራዊ ዝቅጠትን የተመለከተ ወግ አቅርቦ ነበረ። ከመጽሐፉ በአጭሩ የተቀነጨበ ማለት ነው። ከዛ ላይ የተወሰኑ ሀሳቦች የተንሸራሸሩበትን የወጉን የተወሰነ ክፍል አስደምጠናችሁ እንሰናበታለን። ፕሮግራሙን ያዘጋጀው ሰለሞን ጫላ ነበር።